በስምአብ ወወል ወመንፈስ ቅዱስ አሃዱ አምላክ አሜን እግዚአብሔር አምላክ በፍቅር የሚወዳችሁ እና አንተም በአምልኮት ገጸ በረከት በፊቱ በፍቅር የምትቆሙለት የእግዚአብሔር ልጆች የእናታችን የድንግል ማርያም ወዳጆች የቅዱሳኑ ሁሉ ህብረት ተካፋዮች በየጊዜ ሰሌዳችው ባላችሁበት የቀን አቆጣጠርና ሰዓት በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ምዕመናት እንዲሁም የኤርትራ ኦርቶዶክስ ተዋህዶ ቤተ ክርስቲያን ምዕመናት ሁላችሁም በመላው አለም በሀገር ቤትም በውጭም በሁሉም ስፍራ የምትገኙ የወደደን ያፈቀረን አምላክ ይችን ቀን ባርኮ ስለሰጠን ክብር ምስጋና ለስሙ ይሁንልን ሁላችሁንም በያላችሁበት እንኳን ለብርሃነትን ሳኤው አደረሳችሁ አደረሰን ማለት እወዳለሁ ከሁሉ አስቀድሜ የዛሬውን ታላቁን በዓላችን የትንሣኤን በዓል ምክንያት በማድረግ ዛሬ ደግሞ የድል በዓሉን አምላካችን ለእኔና ለእናንተ የሰራውን ድንቅ ስራ በእውነት ማማቱን መከራውን ስቃዩን ደግሞ አልፈን ያገኘነውን ድል ከመጽሐፍ ቅዱስ ከቤተ ክርስቲያናችን አስተምሮ በሚገባ ወደ እናንተ ይዤላችሁ ቀርብ ያለውና እንድንማር ሚስጥርና ጥበቡን ለአባቶቻችን የገለጠ አምላክ ለእኛም እንዲገልጥልን በዚች በተባረከች በተቀደሰች ሞት ድል በተነሳበት ቀን በረከቱን በያላችሁበት እንዲያዘንብላችሁ ቤታችሁ ያፈራውን ሁሉ እየተቋደሳችሁ እንድትባረኩ እንድትደሰቱ እንድትዘምሩ እንድታመሰግኑ እግዚአብሔር እንዲረዳችሁ የዘወትር ጸሎቴ ነው ጥቂት የተወሰኑ ወንድሞቻችንን በዚህ ባለፈው ሳምንት ከእኛ ጋራ የከረሙ ከእኛ ጋራ ቅዱስ ቃሉን ሲማሩ የነበሩ እህቶቻችንና ወንድሞቻችን እስኪገቡ ድረስ በጣም የዕለቱን በዓል ምክንያት በማድረግ ልዩ የሆነ ጣመ ዝማሬ በማቅረብ ለምእመናን ያቀረበልን የቤተ ክርስቲያናችን ልጅ ሊቀልሳናት ቸርነት ሰናይ የሚዘምረውን መዝሙር እያዳመጣችው አብረን እንቆያለን እግዚአብሔር ከእኛ ጋር ይሁን በጸሎት ነው መራግብራችንን የምንከፍተው እልልታ ለዚህ ይገባል ምስጋና ለዚህ ገባል ይለናል ወንድማችን ቢጠልሳናት ቸርነት እንስማው ልጡጣም ያለው ዜማ ነው በእውነት ከሙታን መካከል የለም ክርስቶስ ተነስቷል ወገኖቼ እንኳን ደስ አላችሁ እንኳን ለዚህ አበቃችሁ በየቤታችን አብያተ ክርስቲያናት ተዘግተው የአምልኮ አጸዳችን ተዘግቶ እግዚአብሔር ይህንን ጥበብ ስለሰጠን ክብር ምስጋና ይባው ጠላት ስላፈረ ዲያብሎ ስላፈረ ክብር ልሆን ለአምላካችን

Yeah.

ስለ ዝማሬው አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን በጣም ልብን የሚመስል ትንሣኤውን በተመለከተ ደስ የሚል መዝሙር ሰምተናል ወደ ትምህርቱ የሚያስገባን መንፈስ ሰጥቶናል ሁላችሁም በያላችሁበት ሆነን እንግዲህ ጸሎታችንን እናደርስና ወደ ቀጥታው መልእክታችን ነው የምንሸጋገረው ዛሬ ሁላችንም በሚገባ በያለንበት ማማተብ ማመስገን ስለምንችል በትምህርተ መስቀል ሰውነታችን እናማትባለን በስመ አብ ወወልድ ወመንፈስ ቅዱስ አህዶ አምላክ አሜን አቤቱ ሞትን ድል የነሳ አምላካችን እግዚአብሔር ሆይ በዝች ቀን ሙስና መቃብርን ድል ነስተ የተነሳ አምላካችን መድኃኒታችን ኢየሱስ ክርስቶስ ሆይ በምረትና በቸርነትህ አንተ የሞትን ስልጣን ስለሻርክልን የሰይጣንን ስልጣን ስለሻርክልን የዲያብሎስን ስልጣን ስለሻርክልን የኀጢአትን ስር ስለበጠስክልን የመቃብርን አፍ ስለዘጋህልን የሲኦልን ጎሮኖ ሁሉ ስለበረበርክልን ክብር ምስጋና ለስም ይሁንልን አሁንም እንድታስተምረን እንድትመክረን መልካም ፈቃድ ይሁንልን ጉባኤ ነቢያትን ጉባኤ ሐዋርያትን ጉባኤ ቅዱሳንን የባረክ አምላክ የእኛንም በዚህ የምንሰጠውን አገልግሎት ባሮችን ሳትጸየፈን ሳትንቀን ቅዱስ ቃል እንድታስተላልፍ አንተው ራስ እንድታስተምረን እንድትመክረን ደግሞ ዘመናችንም እንድትባርክልን አምላካችን እግዚአብሔር ሆይ በአንተ ትንሣኤ ደግሞ አለማችን ትንሣኤ እንድታገኝ ይሁን አየሩ ትንሣኤ አግኝ ነፋሱ ትንሣኤ አግኝ ምድራችን ትንሣኤ ታግኝ አምላካችን እግዚአብሔሮ የሚያቸንፈን የሚገዳደረን ሁሉንም ያሰረው ይህ ክፉ በሽታ በስም የታሰረ ይሁን አምላካችን ሆይ በእሱ ደግሞ ድል እንድንነሳ ኃይልን ብርታት እንድሰጠን መልካም ፈቃድ ይሁንልን አጸዳችንን ቤተ ክርስቲያናችንን ከፍተ ህዝባችን ከካህናቱ ጋራ ህዝባችን ከወንጌላውያን ጋር ህዝባችን ከሊቃነ ጳጳሳቱ ጋር ተገናኝቶ እንዲባረድ እንዲያስቀድስ የናፈቀውን ስጋ እንዲቀበል የናፈቀውን ጸበል እንዲጠጣ የናፈቀውን ወንጌል እንዲሰማ የናፈቀውን ቀዬ ቤተ ክርስቲያኑ ደጁን እንዲሳለም እንዲረግጥ እንድትፈቅድልን ያንተ መልካም ፈቃድ ይሁንልን ክብር ምስጋና ለስም ይሁን ዛሬም ዘወትርም ለዘላለሙ አሜን ክርስቶስ ተንሳሙታን ክርስቶስ ተንሳሙታን በአብየ ኃይሎ ሥልጣን ባብይ ኃይሎ ሥልጣን አሰሮ ለሰይጣን አሰሮ ለሰይጣን አጋዞ አጋዞ ሰላም ሰላም እምዜሰ ምዜሰ ኮነ ኮነ ፍስሐ ወሰላም አሜን አምላካችን እግዚአብሔር በዚህ እንግዲህ በዓል ሰላምታ በምንለዋወጥበት በአባቶቻችን በቅዱሳን ሰላምታ አሰጣትና ጸሎት ተባርከናል በቀጥታ ወደ ትምህርቱ ነው የምንገባው ህሊናችሁን አዘጋጅታችሁ ቅዱስ ቃሉ እንድሰሙ ከሞት ድል አድርጎ በተነሳው በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ፍቅር እለምናችኋለሁኝ ትምህርታችንን እንዳስለመድ ነው ዛሬም በርዕስ ነው ምንማማረው አንኳር የሆነው ርዕስ ለእናንተ አቀርብና በዛ ዙሪያ ላይ የበዓሉን ትንታኔ በሚገባ እንማማራለን ጥበብን እውቀትን የሚገልጽ አምላካችን እግዚአብሔር ለእኔም ለባሪያው ለእናንተም በያላችሁበት ይህን ስፍራ ሆናችሁ የምትከታተሉ ሁሉ እግዚአብሔር ቃሉን ወደ ልባችሁ እንዲልክ መልካም ፈቃዱ ይሆንልን በዮሐንስ ወንጌል ምዕራፍ 11 ቁጥር 25 ላይ ያለውን ኃይለ ቃል የዛሬ የትምህርታችን መነሻ ርዕስ አድርገን እንወስደዋለን ዛሬ በዮሐንስ 11 ቁጥር 25 ላይ ማስተላልፍላችሁ መልእክት ኃይለ ቃሉ የምንወስድበት ክፍል ነው ይሄ የምናያቸው የምንዳሰሳቸው ከአራቱም ወንጌላውያን የተጻፉትን የተነገሩትን ቢሆንም በነቢያትም በትንቢት የተቀመጡትንም ቢሆንም በመዝሙራትም የተጻፉትንም ቢሆንም በሙሴ መጽሐፍት በኦሪት ግጋት የተተነበዩትን ምሳሌ የሆኑትን ጥላ የሆኑትን የምናይበት ክፍል ቢሆንም ዋናው ግን በሀዲስ ኪዳን በድልቀናችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሀዲስ ኪዳን በአራቱ ወንጌላውያን ሞትን ድል አድርጎ ስለመነሳቱ የምንማማርበት እለት ነው በዚህ ምክንያት ዮሐንስ 11 ቁጥር 25 ላይ እንዲህ የሚል ሀይለ ቃል አለ ስለ ርዕስ ማደርገው እሱን ነው ልብ ብላችሁ አድምጡኝ አነ ውዕቱ ትንሣኤ ወህይወት አዎ ትንሣኤና ህይወት እኔ ነኝ አነ ውዕቱ ትንሣኤ ወህይወት ትንሣኤና ህይወት እኔ ነኝ ያለ አምላካችን እግዚአብሔር ክብር ምስጋና ለስሙ ይሁንልን በዚህ ርእስ እንማማራለን በዚህ ኃይለ ቃል እግዚአብሔር ያስተምረናል እግዚአብሔር ይናገረናል ሞትን ድል ያደረገው መድኃኒታችን ኢየሱስ ክርስቶስ ወልደ እግዚአብሔር ወልደ ማርያም ተብሎ የሚጠራው አማኑኤል የጥበብና የእውቀት ምንጭ በእጁ ያለ አምላክ እኔና እናንተን ዛሬ የሚያስተምረን ቅዱስ ቃሉን በእርጋታ ሆነን በጽሞና ሆነን በጸሎት መንፈስ ሆነን በምስጋና መንፈስ ሆነን በበረከት መንፈስ ውስጥ ሆነን እንሰማዋለን መቼስ እግዚአብሔር ሲናገር ሰው ይሰማል እኔ ወንድማችሁ ባሪያው መልእክተኛ ነኝ ከእኔ የሆነ አንዳችም ነገር የለም እኔ የማስተላልፍላችሁ ነገር ሁሉ የእግዚአብሔር ነው መምህራን ባሪያዎች ናቸው የክርስቶስ መምህራን አገልጋዮች ናቸው የክርስቶስ አዎ በእውነት ምንደኝነት ከሌለብን በስተቀረ በደሞዝ የታጠርን በዓለማዊ ጥቅም የታሰርን ካልሆን በስተቀረ በእውነተኞች አባቶቻችን ፈለግ ውስጥ ያሉ አባቶች በሙሉ ለእናንተ የሚያስተላልፉላችሁ ቃሉ የእግዚአብሔር ነው ምንም ሳይሸቃቅጡ እውነትን እውነት ነው ብለው ሀሰትን ሀሰት ነው ብለው የሚያስተምሩ መምህራን ከእናንተ ጋር በህይወታችሁ በዘመናችሁ ያስፈልጓችኋል እናንተ እንድትድኑ የሚጨነቁ መምህራን ያስፈልጓችኋል እንድትበተኑ አይደለም መስራት ያለብን እንድትድኑ ነው እንድትጠፉ አደለም መናገር ያለብን እንድትመለሱ ነው ተስፋ እንድትቆርጡ አደለም መናገር ያለብን ተስፋችሁ እንዲቀጥል እንዲለመልም ነው ሀዘንተኞች ከሐዘናችሁ እንድትወጡ እንድትጽናኑ በእግዚአብሔር ቃል በዚህ በትንሣኤው ልና የሚገባው ይሄንን ነው ስለዚህ እኔ ትንሣኤና ህይወት ነኝ ያለ አምላካችን እግዚአብሔር በትንሣኤው ብርሃን እንዲያበራልን በትንሣኤው ፊቱን እንዲገልጽልን በትንሣኤው ቅድስናው እንዲታየን በትንሣኤው ብርሃን መሆኑ እንዲታየን የዘላለም ህይወት መሆኑ እንዲታየን እንዲረዳን እንዲያግዘን ወደ ዘላለም ፍቅሩ እንዲያመጣን እንዲስበን በእሱ ቅፍ ውስጥ እንዲያደርገን በቃሉ እንደተናገረን እናንተ ወደ እኔ ብትመጡ እኔ አባት ሆናችኋለሁ እናንተም ልጆቼ ትሆናላችሁ ስልጣን እሰጣችኋለሁ ምን የሚል ስልጣን አባት ሆይ አባት ሆይ ብላችሁ የምትጠሩበትን ስልጣን እሰጣችኋለሁ ያለ አምላክ እግዚአብሔርን አባታችን መንግስተ ሰማያትን ርስታችን አድርገን ለመናገር ክርስቲያኖች የመጀመሪያው ነገር ዛሬ ድል ያገኘንበትን ቀን ማክበር ነው በዚህ ምክንያት ነው ሁላችሁም እንዳቅማችሁ ቤት እንዳፈራው በደስታ ነጭ ልብስ በመልበስ ትንሣኤውን የምትካፈሉት ከትንሣኤ በረከሱ ታፌ ውስጥ የምትገቡት አዎ ልዩ ቀን ስለሆነ ነው የድል ቀናችን ስለሆነ ነው ከሞት ያመለጥንበት ቀን ነው ከሰይጣን ያመለጥንበት ቀን ነው። ከመቃብር ያመለጥንበት ቀን ነው። ከሲኦል ነፃ የወጣንበት ቀን ስለሆነን ክብር ምስጋና ለአምላካችን እነዚህን አራት ነገሮች አስወግዶልናል አምላካችን እግዚአብሔር ስለዚህ ስለ ትንሣኤ ስናወራ መነሻ ማደርግላችሁ ከህማማቱና ከመከራው ነው ምክንያቱም ስለ ትንሣኤ ለማውራት መጀመሪያ በመስቀል ውስጥ ማለፍ ያስፈልጋል ስለ ትንሣኤ ድል ለማብሰር መከራውን ጥቂት ማንሳት ያስፈልጋል ስለ ድል ስንናገር መከራውንም እያስታወስንን ከጎኑ ማስቀመጥ አለብን የትላንትናውን ስቅለት የትላንትናውን ግርፋት መከራ ሳንረሳ ነው ይሄን ድል ማጣጣም የምንችለው ያለ መስቀሉ የለም ያለ መከራ ትንሳ የለም ያለ ዋጋ ትንሳን ማግኘት አይቻል ተመልከቱ እኛ እንኳ በዘመኑ ችግር ምን ያህል መከራ እንደተቀበለ አብያተ ክርስቲያናት በመዘጋታቸው ምን ያህል መከራ እንደተቀበሉ ካህናቱ መከራ ተቀበሉ እናንተ መከራ ተቀበላል በተገኘው አጋጣሚ ሁሉ ደግሞ እግዚአብሔር ድንቅ ስራውን ሰራ የማጽናና ስራ ሰራ የማጠንከር ስራ ሰራ የማበረታታ ስራ ሰራ ይሄ ዘመን ክፉ ነገር ይዞብን ቢመጣም ክፉ ነገር መልካም ነገር ውስጡ አለ ምንድን ነው መልካሙ ነገር ካላችሁኝ እግዚአብሔር በቤተ መንግሥት ውስጥ እግዚአብሔር በመሪዎች ልብ ውስጥ እግዚአብሔር በነገስታት ግቢ ውስጥ እግዚአብሔር በማይደፈሩ ግቢዎች ውስጥ ልብ የአውሮፕላን ድምፅ በማይሰማባቸው ቤተ መንግስቶች ውስጥ ሰተት ብሎ ገባ ኔ እናንተ አምላክ አያ ዋይት እጅግ ከባድ ድምፅ ያለው አውሮፕላን ማረፍ አይችልም ማለፍ አይችልም ህግ ነው ይሄ ጸጥታ እዛ ገብቷል እግዚአብሔር ግን በድምፅ ገብተዋል እግዚአብሔር ከፍ ባለ ድምፅ ገብተዋል የሁሉም ነገስታት ግቢ ውስጥ ገብተዋል አለምን እንዳደረገ አደረገ እግዚአብሔር ስሙን አነሳ እግዚአብሔር የተናቀው እግዚአብሔር ከበረ በአራቱ ማዕዘን በሰሜን በደቡብ በምስራቅ በምዕራብ በሁሉም አቅጣጫ አምላካችን ከበረ ስሙ ተነሳ ስሙ ተወደሰ አንተ ብቻ ቻይ አንተ ብቻ አዋቂ አንተ ብቻ መድሃኒት አንተ ብቻ ፈዋሽ አንተ ብቻ ደራሽ አንተ ብቻ እውነተኛ መዳን ተባለ ክብሪ ሁላ አምላካችን እንዲህ ተመሰገነ አምላካችን ግዚብ ይሄኛ ውለታ ነው መርሳት የለብን ስለዚህ ስለ ትንሣኤ ስናወራ ከመነሻው ከመከራው እያወራን ነው ትንሣኤውንም የማበስራችሁ ስለዚህ ስለ ትንሣኤ ትርጉም አንድ አረፍተ ነገር መናገር ፈልጋለሁ ብዙዎቹን ትቼ ምንድን ነው ያም በቤተ ክርስቲያናችን አስተምሮ ትንሣኤ ከሞት በኋላ በነፍስ ብቻ ሳይሆን በስጋና በነፍስ ህይወት ማግኘት ነው አዎ ከሞት በኋላ በነፍስ ብቻ ሳይሆን በስጋም በነፍስም ህይወት ማግኘት ትንሣኤ ነው ትርጉ ትክክለኛው ትርጉሙ ይሄ ነው ምስጢር ያለው ትርጉሙ ይሄ ነው ለምን ይሄን ሰጡት አባቶቻችን ትንሣኤ ከሞት በኋላ በነፍስ ብቻ ሳይሆን በስጋና በነፍስ ህይወት ማግኘት ነው ለምን አሉ አበው የተናገሩበትንም ደግሞ አስቀምጥላችኋለሁ ትንሣኤ የአሸናፊነትና የድል አድራጊነት በዓል ስለሆነ ትንሣኤ የአሸናፊነት በዓል ነው ትንሣኤ የድል አድራጊነት በአል ነው አሸናፊው ኢየሱስ ክርስቶስ ድል አድራጊው አምላካችን ኢየሱስ ክርስቶስ የእሱ በአል ነው አያችሁ ነቢያት ፈኑ ዴከ ብለው የለመኑለት ፈኑ ብርሃነከ ብለው የለመኑለት አምላክ ጊዜው ሲደርስ ሰዓቱ ሲደርስ ራሱ በሚያውቀው በቀጠራ ሰዓት መጥቶ አለምን እንዴት እንዳዳነ ዓለምን እንዴት እንደታረቀ አለምን እንዴት እንደፈወሰ ስለዚህ ትንሣኤ የድል አድራጊነትና የአሸናፊነት በዓል ነው ዛሬ ክርስቲያኖች አሸናፊነታችሁ ተረጋገጠ ዛሬ ክርስቲያኖች ድል አድራጊው አምላካችን ኢየሱስ ክርስቶስ በጠላታችን ላይ ድል እንዴት ማድረግ እንደምንችል አሳየን አስተማረን ለትንሳያችን በኩር ሆኖ መጣ እናየዋለን ወደታችን እንመለከተዋለን በቆላሲስ ምዕራፍ ሁለት ቁጥር ሶስት ላይ እንዲህ የሚል ቃል እናገኛለን ቆላሲስ ምዕራፍ ሁለት ቁጥር ሶስት ላይ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ዘንድ አለ ይላል ምን የተሰወረ የጥበብና የእውቀት መዝገብ ሁሉ ምንድን ነው የተሰወረው ጥበብ የመድኃኒታችን የኢየሱስ ክርስቶስ የተሰወረ ጥበብ የተባለው ምንድን ነው ምንድን ነው የተሰወረ ጥበብ የተባለው ለመድኃኒታችን አዎ የተሰወረ ጥበቡ ይሄ ነው ሰይጣን ዲያብሎስ በተሰወረ ጥበብ አዳምና ሔዋንን ከገነት አውጥቶቸዋል ምንድን ነው የተሰወረ ጥበብ የሰይጣን እባብ መስሎ በመምጣት አዛኝ መስሎ በመምጣት ቃለ እግዚአብሔርን በማጣመን በመምጣት ሞቱም በማለት ምንም የለበትም በማለት በማናናቅ ከእግዚአብሔር መንገድ አወጣቸው በጥበብ በእባብ ተመስሎ መጥቶ ጨለማ ነው እሱ እሱ ድቅድቅ ጨለማ የለበሰ ነው ሚካኤል አሸንፎ ሲወረወር እግዚአብሔር ሲጥለ ወደ ምድር በጨለማ ነው የተወረወረው የተወረወረውም ወደ ጨለማው አለም ነው ፊቱ አስፈሪ ነው በጨለማ የተሸፈነ ነው በጨለማ አልመጣበትም ለአዳምና ለህዋን ለምን ጨለማን አዳም አይስማማውም ብርሃን ጊዜ አዳም ህዋን ብርሃንና ጨለማ አይስማማትም በለበሰው ልብስ በተጎናፀፈው ልብስ ሰይጣን ወደ አዳምና ወደ ህዋን አልቀረበም በእባብ ተመስሎ ነው የመጣው በእንስሳ ተመስሎ በአውሬ በከይሲ ተመስሎ መጣ ሰይጣን ያ የሰይጣን ጥበብ ነው እሱ የተሰወረ ጥበብ ያለው መድኃኒታችን ኢየሱስ ክርስቶስ የተሰወረ ጥበብ ማዳን የሚችል አምላካችን ኢየሱስ ክርስቶስ ሰይጣን በማይገምተው ዲያብሎስ በማይገምተው እሱ በጣለው እሱ በረገጠው እሱ ባሰቃየው እሱ በጎዳው በአቅም አሳጥቻው ባለው በደካማው ስጋ በሰው ልጅ ተመስሎ መጣ ስጋ ለብሶ መጣ ከድንግል ማርያም ተወለደ መድን አለም ኢየሱስ ክርስቶስ ያኑ ጥበብ ይተባል ሰይጣን በማይገምተው ደክመዋል እዥዋለው ተቆጣጥሬዋለው ስመ ግብርናውን ሰጥቶኛል አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ጽፈው ሰጥተውኛል አንዱን በሲሆን አንዱን በዮርዳኖስ ቀብሬዋለው ደካማ ሰው ነው የሞተ ነው ከእኔ ቁጥጥር መውጣት አይችልም አዳኝ የለውም ጠያቂ የለውም ፈዋሽ የለውም የሚያስበው የለም በእኔ ቁጥጥር ስር ነው ያለው ያ ደካማ ነው ስጋ ጌታ ለብሶት መጣ ከድንግል ይሄ ተሰወረ ጥበብ ገባ ወገኔ ይሄ ነው ተሰወረ ጥበብ አላወቀው ለዚህ ነው በኋላ መጣላቸኋለሁ ይህንን የተሰወረውን ጥበብ ዲያብሎስ የት ጋር እንደተገናኘ እንዴት እንደጮኸ ኔ ጳውሎስን ስብከት የት ጋ እንደምታገኙት ወስዳችኋለ ተመልከቱ ይሄንን እንመለከታለን ይህ ማለት ደግሞ የተሰወረውን የሰይጣንን ጥበብ በተሰወረ ጥበቡ ድል ያደረገው አምላካችን እግዚአብሔር አዎ በትምህርተ ህቡዋት ላይ ከወንጌል የተቀዳው ከነቢያት የተቀዳው የቅዱሳን አባቶቻችን ጸሎት በእውነት ሊቃውንት የተጠቀሙበት አጋንንት የሚድድበት እስካሁኗ ሰዓት ድረስ አባቶቻችን ሰይጣንን እንደ አባታቸው እንደ ኢየሱስ ክርስቶስ የሚገርፉበት የሚያንቀጠቅጡበት መግቢያ መውጫ የሚያሳጡበት በድቅድቅ ጨለማ በሚያስፈራ ሰዓት በመከራ ሰዓት ድል የሚነሱበት ድል የሚያደርጉበት ጸሎታቸው በረከታቸው የቅዱሳን ይደርብን የአባቶቻችን እዛ ላይ የተጻፈውን በትምህርት ህጓት የተጻፈውን ነግራቸዋል ያ የተሰወረ ጥበብ የተባለ ራሱ ሰይጣን የተናገረውን ነው ምነገር ዲያብሎስ ምን እንዳለ መኑ ዝንቱ ዘም ስልጣን የሰባ ለቢሶ ሊተ ማነው ማን ነው ይሄ ስጋ ለብሶ መጥቶ ድል ያደረገኝ አሸነፈኝ ያቸ ክርስቲያኖች ማን ነው ስጋ ለብሶ መጥቶ የሚያሸንፈኝ ይሄ ማን ነው ዝንቱ እቱ ኢየሱስ ክርስቶስ ይሄ አንተን ስጋ ለብሶ መጥቶ ያሸነፈህ እሱ ኢየሱስ ክርስቶስ ይባላል እንደዚህ ነው ተብሎ ሌላው ደግሞ ዝንቱ ውቱ ኢየሱስ ክርስቶስ መኑ ዝንቱ ዘምኦ ለጽልመት አያችሁ አዎ ማን ነው የኔን ጨለማ ማን ነው የኔን ድቅድቅ ጨለማ ጽልመቱን ያጠፋብኝ መደበቂያዬን መሸሸጊያዬን መኖሪያዬን ጨለማውን ማን ነው እሱ እንደዚህ ፍርክስክሱን ያወጣዋል ዝንቱ ውእቱ ኢየሱስ ክርስቶስ የሴጣንን ጨለማ የዲያብሎስን ጨለማ ያፈራረሱ ይሄን ነው የተሰወረ ጥበብ ይተባል የእውቀት መዝገብ የተባለው አያችሁ እኪን እየሰማ አያችሁ ኤሎሄ ኤሎሄ ላማ ሰበክታኒ አባቶ ለምን ተውከኝ ሲል ሲጮህ አያችሁ ደካማ መስሎት ፍጡሩ መስሎት አያችሁ ስጋ የለበሰ አምላክ መሆኑን ሳያውቅ አምላክ ሰው ሆነ ሰው አምላክ ሆነ ዲያብሎስ ሊገባው ያልቻለው ሚስጥር አያችሁ ያ እሱ በረቀ ጥበብ አዳምና ከገነት እንዳስወጣ በረቀቀ ጥበብ ደግሞ መድኃኒታችን ኢየሱስ ክርስቶስ ነፃ ወጣው አዳምና ዮሐንን ለዚህ ነው በመጀመሪያው አዳም ወደቅን በሁለተኛው አዳም ተነሳ ወበንተ ሄዋን ታጽ ወገነት ወበዳግመ በንተ ማርያም ተርሆለነ በህዋን ያጣነውን ገነት በድንግል ማርያም ደግሞ ተከፈተልን እንዴት ከሰማያ ሰማያት ወርዶ ከድንግል ማርያም ተወሉ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም ሰው ፍጹም አምላክ ሆኖ በሰላሳ ዓመት ቁመና አያችሁ በአጭር ቁመት በጠባብ ደረት ተወስኖ ሲመጣ አምላካችን ሶስት ዓመት ከሶስት ወር ምድረ እስራኤል ላይ በግልጽ ሲያስተምር ድውይ ሲፈውስ ለምጽ ሲያነጻ አጋንንትን ሲያወጣ ታምራ ሲያድርግ ያ ሁሉ ዋዜማዎች ነበሩ የምን የዲያብሎስን ስራ የማፈራረሱ ዋዜማዎች ሶስት ዓመት ተኩሉ ስራው ይችን ነበረ እንደመጣ ተሰቅሎ አለምን ማዳን ግን እያንዳንዱ የቀበረበትን ስፍራ ያበላሸውን በሙሉ መመለስ አለበት ማስገበር አለበት ሙርኮ መማረክ አለበት እዚህ ቦታ የኔ ነው ያለውን በሙሉ መመለስ አለበት አምላካችን መድኃኒታችን ኢየሱስ ክርስቶስ ለዚህ ነው ያ የተሰወረ ጥበብና መዝገብ በእርሱ ፊት ነው ያለው የተባለ። ይሄን ካልኳችሁ ወገኖቼ በዚህ ወደ ራሱ ወደ ራሱ ዘላለማዊ ህይወት መለሰን ወደ ራሱ ዘላለማዊ ህይወት ያስገባን በደሙ ነው ክርስትና በአይነተኛ ባህሪው የትንሣኤ ሃይማኖት ነው የሚባለው በዚህ ምክንያት በዚህ ምክንያት የትንሣኤ በአል ነው የድል በአል ነው ክርስትና ትንሣኤ በአይነት ኖሮ ክርስትና መኖር ነበረ ትንሣኤ ኖሮ ክርስትና አይኖርም ነበር ተመልከቱ እንዴት ይኖራል የድል በአል ስለሆነ ነው ክርስትና ዋያችሁ የቀጠለው በትንሳኤው ነው ክርስትናው አሸናፊ የሆነው በትንሳኤው ነው ክርስትናው ዘላለማዊ የሆነው በትንሳኤ ነው ክርስትናው የድል የአሸናፊነት ምልክት ነው የተባለው በትንሳኤው ነው ይህን ያገኘው ከመድኃኒታችን ይሄን ተጎናፀፍ ከቅዱሱ አምላክ ወገኖች ይህን ነው የምንመለከትው ለምን ጌታችን እንደተናገረው በመነሳት የእግዚአብሔር ልጅነቱን አረጋግጥ አሳየ ይሄ ነው ያን ጊዜ የድነ ስራ ሁሉ እንደተፈጸመልን ያስረዳን ማለት ነው ያስረዳን ጌታችን መድኃኒታችን ኢየሱስ ክርስቶስ ከኛ የሄደበት ሞት ከኛ የተላለፈበት ቅጣት በእኛ ምክንያት የተገባበት መከራ ስቃዩ በሙሉ እኛን የኛን ሞት በሙሉ ወስዶ የእሱን ህይወት ሰጠ ምንባሉ ለዚህ ስለዚህ ከላከልን ከእግዚአብሔር አብ ከባህር ሕይወቱ ከእግዚአብሔር መንፈስ ቅዱስ ከራሱ ከቅዱስናው ጋር ከአምላክነቱ ጋር አስታረቅን ሐዋርያው ጳውሎስ ይህን ነው የተረጎመልን እግዚአብሔር በኢየሱስ ክርስቶስ ሆኖ አለሙን ይታረቅ ነበረ በቀራኒዮ አደባባይ ላይ በቀራኒዮ መስቀል ላይ ኢየሱስ ክርስቶስ ተሰቅሎ በኢየሱስ ክርስቶስ መሰቀል እግዚአብሔር አብ ዓለምን ይቅሪል ነበረ በምን በልጁ መከራ መቀበል በልጁ ስቃይ መቀበል በዛን ሰዓት እሱ በተገረፈው ግርፋት በደማው ደም በተወሰደው እርምጃ በሙሉ ባየው መከራ ሁሉ በስጋው በተቀበላቸው መከራዎች በሙሉ አምላካችን እግዚአብሔር አብ በሰማያት ፍቅርና ምህረት ሸተተው ልጁ በቀራኒው አደባባ ላይ ሲቃጠል መከራ ሲቀበል እግዚአብሔር ፍቅርና ምህረት ሸተተ አለምን ይቅራል በማን ሆኖ በራሱ በኢየሱስ ክርስቶስ እሱ ሲደማ እሱ ሲሰቀል እሱ ደሙ ሲፈስ ይቅራል ኢየሱስ ደግሞ በመስቀሉ ላይ ሆኖ አለምን ከራሱ ጋር ያስታርፍ ይህን የተባለልን ተመልከት ስለዚህ በቀራሪው ላይ በመስቀሉ በስጋው መከራ የተቀበለውን ሁሉ ለእኛ ለድህነት አድርጎታል ተፈወስን ከሞት ወጣን ከመቃብር ወጣን ቅድም የጠቀስኩላችሁ እነዚህን አራት ነገሮች ደግም የጠቅስላችኋለሁ ሙሉን ነው አንዳንዶች ሁለት አድርገው ይናገራሉ ሶስት አርገው የሚናገሩም አሉ ይሄ በእኛ ቤተክርስቲያን አስተምሮ ስህተት ነው ነፃ የወጣ ነው ከአራት ነገር ነው የመጀመሪያው ከኃጢአት ነፃ ወተና በትንሣኤውና በመስቀሉ የተደመሰሰልን ኃጢአት ነው ሁለተኛው ደግሞ ዲያብሎስ ከነሰራዊቱ ሰራዊቱ ሰይጣን ሁለተኛው ሶስተኛው መቃብር ከአዳም ጀምሮ ጌታ እስኪሰቀል ድረስ የነበሩትን ቅዱሳኖችን በሙሉ ነቢያትን በሙሉ ጻድቃንን በሙሉ ሲቀብር የነበረው ሲበላ የነበረው መቃብር ድል ተመተዋል ባዶ እንዲቀር ተደርጓል ታሪክ እንዲሆን ተነግሯል ለምን በክርስቶስ ትንሣኤ የሞቱት ሁሉ እንዲነሱ ተደረገ በኩራችን ተነሳ አያችሁ ሕያዋን የሚሆኑት ሁሉ ሕያው የሆነው አምላክ አስቀድሞ በኩር ሆኖ ተነሳ የመጀመሪያ ሆኖ ተነሳ ድል አድራጊ ሆኖ ተነሳ አሸናፊ ሆኖ ተነሳ ሙስና መቃብርን ደመሰሰው አቅም የለው ሰይጣን ኃጢአት መቃብር አራተኛው ማን ነው ሲኦን ጠቅላዩ ይግባኝ የሌለው በቃኝ በቃኝማይ ነብሳትን የማገደው ዲያብሎስ የተጫወተበት የአዳም ዘር በሙሉ ተመዘበረ ለጸሎት ተነሱ ስሎ ሲያውጅላቸው ሰላም ለእናንተ ሁ ብሎ ሲያውጅ አው ክቡር ስጋው በመቃብር አስቀምጦ በአምላክነቱ በነፍሱ ደግሞ ሲኦል ገብቶ ነፍሳትን ሲያወጣ ነፃነት ሲሰብክ ውጡ ሲል ከዲያብሎስ ስራ ሲያወጣቸው በደሙ ሲገዛቸው ለዚህ ጳውሎስ የተረጎሙ በሴት ተሳያ ጠክሙ በዋጋ ገዝቻችኋሉ ብሎ ጳውሎስ ያስተማሩ ይሄንን እኮኑ ነፃ ወጣቸው በደሙ ገዛ ዋጀ የሚለው ለወጠ ማለት ሌለኛው መዋጀት መለወጥ መቀየር የማንን የዲያብሎስን ለኢየሱስ ክርስቶስ የሰይጣንን ለክርስቶስ ማድረግ የሚችል ማን ነው ሰው አልቻለውም ሰው ማድረግ አልቻለውም ብፅዋኖቹ አልቻሉ ቅዱሳን የተባሉ አልቻሉ ነቢያት የሆኑ አልቻሉ ማንም ኢሳይያስ ጥራፍ ተናግሯል ስልሳ ሳሶስት ላይ አንቡት ሀምሳ ሶስት ላይ አንቡት ማንም አልቻለም የገዛ ክንዴ መድሃኒት ላክችል የገዛ ክንዴ ማንም አቃት ማዳን አልተቻለም ስለዚህ እግዚአብሔር ኢየሱስ ክርስቶስን ሰው እንዲሆ ምክንያቱም ያለ ደም ስሬ ስለሌለ ኃጢአት ደግሞ ይቀጣ ዘንድ ግድ ስለሆነ በእግዚአብሔር ባህሪ ችላ ከተባለ ኃጢአት ካልተቀጣ እንደ ድህነት ይገኛል ስለዚህ ያረከሰን የጣለን ከእግዚአብሔር የሌለየን ኃጢአት መቀጣት አለበት ሰው ሊቀጣው አልቻለም ያንን ኃጢአት ሁሉም ተላልፈዋላ ሁሉም በዛ ውስጥ ነው ያለዋ ዘር ነዋ ወገን ነዋ አያችሁ ስለዚህ ከራስ ወገን የሆነ ከመላእክት እንዳይሆን አይሆንም ስጋ አለበሱም ረቂቃን ናቸው ዘይሬ ሶሙ መንፈሰ ወለላይ ትላ ነው የተባሉት ከእሳት ከነፋስ ለክብር የተፈጠሩ ናቸው አይሆንም ስለዚህ በደካማው ስጋ ተመስሎ ለብሶ የሚመጣው መድኃኒታችን ኢየሱስ ክርስቶስ እሱ አዳኝ ነው እሱ ፈዋሽ ነው እሱ ታሪክ ቀያሪ ነው እሱ አዲስ ህይወት የሚሰጥ ነው እሱ መድኃኒት ነው እሱ ፈውስ ነው እሱ አሸጋገር ነጻነ ዘፀአት ውጣ ህዝብ ያለ እሱ ብቻ ነው ስለዚህ በዚህ ምክንያት ይሄንን ክብርና ስልጣን ለእሱ ትሰጥቶታል ለአምላካችን ሞት እንድ ስላደረገው እነዚህን አራት ነገሮች ክርስቲያኖች በእግዚአብሔር ይሁንባችሁ በተሰቀለው በናዝሬቱ በኢየሱስ ክርስቶስ ይኑባችሁ እንዳትረሷቸው ውለታው ይሄን እነዚህን ከረሳችሁ እነዚህን ማት ይዙ ከሆነ ሁለታው መቼም አይገባችሁ በዲያብሎስ ላይ ስልጣን እንደሰጣችሁ ኃጢአትን እንደቀጣልን መቃብርን እንደዘጋልን ሲኦልን እንደበረበረልን አቅማቸው እነዚህ ሁሉ ኮ ባለጉልበታሞች ናቸው እነዚህ ሁሉ ኮ በቃ ብለው ምድር ላይ ተንሰራፍተው ያሉ ሀይኖች ናቸው አራቱ በአንድ ጊዜ ግን የግድንግል ማርያም ልጅ ክርስቶስ ለመሰሳቸው በቀራኒው አደባባይ ክብር ለስም ይሄድ አ ደስ አይልም ወገኖች የሚያረካ ነገር እኮ ነው እያቸው ይህን ፍቅር ለዚህ ነው አባቶቻችን ይህንን ሀይል። ደግሞ በጸሎታቸው ላይ ምን አደረጉ በቅዳሴውም ላይ በተለያዩ ቅዱሳን መጻፍቶች እናምናለን እሱን ደግሞ ላምጣላችሁ ምን ይላል ነአምን ህማሞ ለዘየሃምም በመለኮቱ የማይታመም በስጋ ታመመ አይሆንማ በመለኮቱ በስጋው ግን ታመመ እኛ በተዋህዶ የምናምን አምላክ ሰሆነ ሰው አምላክ ሆነ በታቅቧል በተዋህዶ ይሄን በትንሣኤው አሳይቶነ ይሄን ለምትጠራጠሩ ወይም ይሄን ለሚጠራጠሩ ሰዎች ማስረጃችሁ ጌታችን መዳኒታችን ኢየሱስ ክርስቶስ ሙስና መቃብርን ድነስቶ ከተነሳ በኋላ ሐዋርያት ሲጨነቁ ሐዋርያት ሲፈሩ ሐዋርያት መከራው ሲገቡ አንገታቸውን ደፍተው መዘመር አቅቷቸው መጸለይ አቅቷቸው ወይ ጉድ እያሉ አምላካችን እያሉ ተሰቀለ እያሉ የተናገረውን ነገር ሁሉ እየረሱ ግራ እየገባቸው። ወገኖቼ የምትወዱትን ሰው ስጣት እኮ ግራ ይገባቸው እነሱ እኮ ምግባቸውን ጭምር ነው ያጡት አንፍረድ በሐዋርያት ቢጨነቁ መከራ ውስጥ ነግሯቸዋል ግን ከባድ ነው ሱን ማጣለ እነሱ ከባድ የመረጠለት ሆን በቃ የእኛ ታሪክ እዚህ ላይ ተደመደመ ብለው ከሆነ ያዘኑት ዘግተው በር ውስጥ ለምን ዘጉ አዋጅ አለ ምን አይነት አዋጅ ከዚህ በኋላ የሱን ስም የሚጠራ በእሱ ስም የሚናገር በእሱ ስም በእስራኤል የሚሰብ ስለ እሱ ታሪክ የሚያወራ በሙሉ ዝቅ ተብሎ ከአንገቱ ከፍ ብሎ ከባቱ እንዲቆረጥ የሞት በቃ ፍር ተወስኗል በነገስታቱ ማንም መናገር አይችልም ማንም ወጥቶ ስለ መናገር ማውራት አይቻልም የጭንቅ ቀናት ያቺ ሶስቷ ዘግተው ሲጸልዩ ጌታ መጣ ምንድን በሩን ዘግተዋል መስኮት አልተከፈተም ጸጥ ብለው ያሉት ቤት እንደገባ ሳይታወቅ ገብቶ አስደነገጣቸው ሰላም ለእናንተ ይሁን አላቸው እንዴት ገባ ና ወደኛ ቤተ ክርስቲያን ስማ ተዋህዶ ማለት ይሄ ነው አምላክ ሰው ሆነ ሰው አምላክ ሆነ ስጋ እንደለበሰን የተነሳ መለኮት የተዋደው ስጋ ነው በስጋ ባህሪና በመለኮት ባህሪ ሊዩነት አለ የመለኮት ባህሪ ርቀት ነው የስጋ ባህሪ ግዝፈት ነው ተመልከቱ አምላካችን በለበሰው ስጋ ደምቷል ቆስሏል ቁስሎቹ ይታያሉ የሚስማሩ የችንካሩ ይታያል ብሱ ይታያል ገባ ሰላም ለእናንተ ለምን ትፈራላችሁ ለምን ትጨነቃላችሁ ለምን ነቢያትና ኦሪት የተናገሩትን አልሰማችሁ እኔ የነገርኳችሁ ለምን አታስተውሉ አትጠራጠሩ ኑ እዩ እጄ እግሬን እዩ ጎኔን እዩ አለ ተመልከቱ ያን ጊዜ ጌታ ኢየሱስ ክርስቶስ በዝግ ቤት ውስጥ እንዴት ነው የገባው በመለኮቱ ገባ ካልን ስጋ ሴታል አያቸው መለኮት ቀድሞ ገብቶ ስጋ አላንኳኳ በተዋህዶ ነው መክፈት አያስፈልገው መለኮት የተዋደው ስጋ ነው ሰተት ብሎ ገባ በመካከላቸው በተዘጋ ቤት ውስጥ ወገኖች ይሄ ነው የአምላክ ስራ ይሄ ነው ቅድስና በተዘጋ ቤት ገባ ወንጌሉ ነው ያደለው መጋቢያ አዲስ የሚያወራው አደለም ወንጌሉ ነው በተዘጋ ቤት ገባ አምላካችን ሰላም ለእናንተ ይሁናል እዩ አለ አሳመናቸው የእሱ ሳይ ድላቸው እንደሆነ አረጋገጡ ጠላቶቹ እንዳፈሩ አረጋገጡ አሁን ይህን ጊዜ የፈሩት ሁሉ ብርታት አገኙ ሀይል አገኙ ከዚህ በኋላ ሙቀት ልምላሜ ሐዋርያት ውስጥ የገባው ወገኖች በመከራ ሰዓት ሰው መጥቶ አይዞ አትፍረ ያለው ይህን ያለው የቸገረ ሲጎሽመን ሲረዳ ወይ ጠበቃ ሲያደርግልኝ ወይ የተለየ ነገር ሲያደርግልኝ በመከራ የደረሱላችሁ ሰዎች ሁሌት እዚህ ይሏቸኋል አያቸሁ ያኔ ኮ እንዲ ያደረገልኝ ያኔ ኮ ከዚህ ያወጣችኝ ያኔ ኮ ከዚህ ያወጣኝ ሁለት አንድ ሰው እንኳ ለሰው አምላካችን ደግሞ ይወላችሁ ከነዚህ ከአራቱ ነገር ነፃ አውጥቶ ሁለት አዋልኩላችሁ አዳንኳችኋል ለናከብሩ የሚገባው በዚህ ልንወደው የሚገባው በዚህ ለናፈቅሮ የሚገባው በዚህ የተነሳ ነው ሁለተኛው ደግሞ ርግዘተ ጎቦ ሁነ አምን የጎኑን መወጋት እናምናለን ወቅኖ ተዴ አምን የእጆቹን መቸንከር እናምናለን እናምናለን እነዚህ ለኛ ስለሆነ ካሳነታቸው ለእኛ ስለሆነ የተከፈሉት ለእኛ ስለሆነ እናምናል ይሄን ካሳየዋችሁ እስከዚህ ድረስ አሁን ደግሞ አንድ ነገር ላሳስባችሁ በትንሣኤው ምን አገኘን? ክርስቲያኖች ሌላ ማጥናት ማወቅ የሚገባል ይሄ ነ በትንሣኤው ምን አገኘን? አንድ ሶስት ነገሮችን አሳያችኋል ምን አገኛችሁ ሰው ቢጠይቃችሁ ወንድሜ እህቴ አባቴ እናቴ በትንሳዊ ያገኙት ይሄ ነው ብላችሁ ለምትሰብኩ ለምታስተምሩ ሰዎች ምን አገኘን በትንሳይ አንድ ክርስቶስ በስጋ ከመገለጡ በፊት ቀኑ ጨለማ ነበር ልባ ክርስቶስ ወደዚህ ምድር ከድንግል ማርያም ከመወለዱ በፊት የነበረው ዘመን የጨለማ ዘመን ለዚህ ነው አመተ ፍዳ አመተ ኩነኔ ተብሎ የተጠራ የመርገም አመት ማለት ነው ወገኖች የስቃይ አመት ማለት ነው የመከራ ዘመን ማለት ነው አበው ቆጥረው ደርሰውበታል አምስት ሺ አምስት መቶ ዘመን ህማማቱ ለዚህ ነው የአምስት ሺ አምስት መቶ ዘመን ውክልና ነው ሰጣት አምስቷ ቀን የአምስት ሺ አንዱ ቀን በአንድ ሺ ቀን በአንድ ሺህ አምስት መቶ ዓመት ደግሞ በግማሽ ስንትሆናለች ትሆናለች ስድስት ሰዓት ኢየሱስ ክርስቶስ የተሰቀለው አርብ ስድስት ሰዓት ስለሆነ ሻርፕ አባቶቻችን የኛ ሊቃውንት ክብር ምስጋና ይግባቸው አበት ያመሰጥሁት ቁጭ የለም አባቶቻችን ጋር ወገኔ የለም ያ እንደዚህን እንደዚህ ነው ያስቀምጡል አምስት ቀን ተኩል መጥጭ ወበሐሙስ ለት ወበመንፈቃ ዕለት እትወለድ ሞለትከ ወድ ውስተመሪብከ ወት ቤት በሞቴ ወበመስቀል አያችሁ ይህንን ቃል አባቶቻችን ያስተማሩት አዳም እኮ የዋ ነበረ በትርጓሜ ላይ ምን እንደሚል ያችን አምስት ቀን አንድ ሁለት ሶስት አራት ጠበቀ ልክ ጠራራ ሳይለ ሲል የለም ኢየሱስ ክርስቶስ አልመጣ አምላኩ እግዚአብሔር አልመጣለት የዋህነቱን ስለሚያቅ መላክ ላከለት መላኩ ቀርቦ ምን አለው ምን ትሰራለ አለ መላኩ የተላከው ጌታዬን እየጠበቅኩ ነው በአምስት ቀን ተኩል መጥቻ ደናለሁ ብሎ አይ የዋ በእግዚአብሔር እኮ በሰው አንድ ቀን ለእግዚአብሔር አንሻምም ገና ነው ሱባሄን ቀጥል ብሎ ተሰወረ አያቸው ስለዚህ እችን ቀን በድህነት አለፍናት በሱ መከራ እኛ ህይወት አገኘ የእኛን ሞት ወስዶ የእሱን ህይወት ሰጠን ክብር ይሁላ አምላካችን ስለዚህ ክርስቶስ በስጋ ከመገለጡ በፊት ቀኑ ጨለማ ነበረ ግን ምን ሆነ ከመወለዱ ፊት ጨለማው ዘመን ምን ሆነ ሲወለድ ጨለማው በራ ሲወለድ ጨለማው ተወገደ ሲወለድ ጨለማው ጠፋ ሲወለድ ጨለማው ተሻረ በድንግል ማርያም ማፀን ውስጥ ጨለማ ተሻረ በድንግል ማርያም ማፀን ውስጥ ድቅድቅ ጨለማ መግቢያጣ ብርሃኑ ኢየሱስ ክርስቶስ በማጸን ላይ ፀሐዩ ኢየሱስ ክርስቶስ ምስራቅ የተባለች አያችሁ የኖ መርከብ የተባለች በስንቱ በስንቱ የተመሰለች ድንግል ማርያም ፀሐዩን ኢየሱስ ክርስቶስን ወለደችልን ጨለማው አለም በራ በዛ ምክንያት አመተ አለም አመተ ኩነን የሚባለው አመተ ምህረት የሀዲስ ኪዳን ዘመን የይቅርታ ዘመን የምህረት ዘመን ተብሎ ተጠራ ወገኔ ለዚህ ነው ኢየሱስ ክርስቶስ ልዩ የሚያደርገው የዓለምን ታሪክ ለሁለት የቀየረ አመተ ዓለምን ወደ አመተ ምህረት መርገምን ወደ ጽድቅ የቀየረ የዓለምን ታሪክ የከፈለ ዘመናትን የከፈለ ዓለም ሳይፈጠር በፊት በአብ ዘንድ ክብር የነበረው እኩል የነበረ ቅድስና ያለው ለመልካ ይደንቃል ይደንቃል ወገኖች አያችሁ ጨለማው ወደ ብርሃን ተቀየረ በተመሳሳይ ክርስቶስ ሲሰቀል ቀኑ ጨለማ ሆኖ ነበር ልብ አርጉ የሚገርማችሁ ነገር በተመሳሳይ ደግሞ የስቅለቱ ቀን ያቺ ቀን ከስድስት ሰዓት እስከ ዘጠኝ ሰዓት ጨለማ ሆኖ ነበር ስትባሉ እኮ ማሰብ ያለባችው ያ ቀን ሁለት አይነት ጠባይ ማምጣቱን ነው ማወቅ ያለብን ምን አይነት ጠባይ አመጣ ከስድስት ሰዓት እስከ ዘጠኝ ሰዓት ጨለማ ከሆነ በአስራ ሁለት ሰዓት ውስጥ ሁለት ቀን ሁለት ጨለማ ነበረ ማለ ክብሪውን ለአምላካችን ሄን አደረገ እግዚአብሔር ሲሰቀር ቀኑ ጨለማ ሆ ብርሃን አንሰጥም አሉ ፀሐይ ተደበቀች ጨረቃ ደም ሆነች ከዋክብት ረገፉ የአምላካችን ክብሩ ቅድስናው ሰዋያየው ብርሃናችን እንከለክላለን የፈጠረን አምላካችን አናጋልትም አታዩትም ራቁቱን አታዩትም ከዚህ በላይ አሉ አያቸው ይሄ ነው በቃ ዲያብሎ የተሸነፈበት መኑ መዋኒ በቃ ጨለማውን ራሱ በቃ ብርሃኑን ጨለማ እንቀሳቀሳለሁ ያለበትን ቀን ጨለማ አደረገበት እግዚአብሔር የእሱን ጨለማ በሌላ በድግድግ ጨለማ የእሱን ጨለማ በአሸናፊነት ጨለማ አሰረው ዋጠው ያኔ ምን ተርመሰመሰ ዲያብሎስ ግራ ገባው ዲያብሎስ ጠላት ወደቀ ዲያብሎስ ተሸነፈ ድል አደረገ ጌታ ኢየሱስ ክርስቶስ አምላካችን በድል ሆነ ጌታችን በድል ሆነ አያችሁ ይሄን ይሄንን ከዚህ በኋላ በተሰቀለበት ቀን ጨለማ ነበረ ካልኳችሁ ሌሊቱ ግን ምን ሆነ ይገርማችሁ ሌሊቱ ምን ሆነ በራ ክርስቶስ ይነሳኩ ሌሊት ነው የተነሳኩ አ በክርስቶስ ንሳይ ምን ሆነ በራ ሴቶች እኮ መሰከሩ ይሄ ኦርቶዶክሳዊ ስብከት ነው ብላችሁ የምታጥላሉ ካላችሁ ታሰዝኑኛላችሁ እኔ ምንም ማድረግ በቃ አ በቀደም ስለ ብሉ ኪዳን ሳስተምር ቅዱስ ሚካኤል ትተናግራልና የቅዱስ ሚካኤል የሚል መጽሐፍ ቅዱስ የታለ አለኛ ሌላ ቤተ እምነት እኔ ታዳ መጽሐፍ ቅዱስ ያለውን ከተናገር ማመን የእሱ ፈንታ ነው አለመቀበል የእሱ ፈንታ ነው እኔ አስተምሮ ነው ማስተምረው ቅዱስ ሚካኤል ከሚካኤል በስተቀር የሚረዳኝ የለም የለም ታደስ አስተምሯችን እናስተምራለን ካላወቀ የራሱን መምራኖች መጠየቅ አለበዛም ደግሞ መጠየቅ የለም ብሎ መከራከር ግን ኃጢአት ነው ያለውን የለም ማለት ቢያንስ በወንጌል በነቢያት የተጻፈውን ማመን ያስፈልጋል ሌላውን አትመኑ መጽሐፍ ቅዱስ እንዴት ሰው ያምኑ በመጽሐፍ ቅዱስ እንዴት አይሸነፍም በቃሉ እንዴት ሰው አይደረታል በቃሉ ሰው እንዴት አይመለስም በቃሉ እንዴት ሰው አያምንም አለመታደል ካልሆነ በስተቀር ሌላ ነገር የለም በአንጻሩ ደግሞ ሲሰቀል ጨለማ የሆነለት አምላክ ሲነሳ ጨለማው ብርሃን ወለት ለምን በቀን አለም የተነሳው በጨለማ ለሊት ነው ኩለሊት ነው የተነሳው ትንሳኤ የምትፈስጉበት ሰዓት ታደስ ያ ሌሊት እኮ በጨለማ አደለም እኮ ብርሃን ሆነ ምክንያቱም የዲያብሎስ ስራ ፈረሳ የዲያብሎስ ጨለማ ነዋ የሚፈርሰው በብርሃን ተዋጠች ምድሪቷ ጨለማው ብርሃን ሆነ መላእክት መጥተው ምድሩን ነጭ በነጭ አደረጉ ልብሳቸው ነጭ ብርሃናቸው ነጭ ሰማይ ተከፈተ ብርሃን በብርሃን ሴቶቹ የደነገጡት በምንድን ነሱ እንዲ ነጮቹ የሰሩትን ፊልም እንኳን ተመልከቱ ኃይለኛው ብርሃን የመላኩ ብርሃን መጥቶ ድንጋዩን አንከባለው ሲቀመጥ መላኩ ው ብለውነ የደነገጡ ሴቶች ብርሃኑ ነው ያስደነገጣቸው የመላኩ ግርማ ሞገስ እያቸው ዋናው ሲመጣስ ማን ይቆማል ማን ይችላል የለም በገላ ሂዱ ይቀድማችኋል ሕያውን ከሙታን መንደር ለምን ትፈልጋላቸው አበሰራቸው ለሴቶች በጨለማ ውስጥ ለሄዱ ሽቱ እናርከፈክፍለታለን በሶስተኛው ቀን በባህላቸው በልምዳቸው እስራኤላውያን በሶስተኛው ቀን እየሄዱ ሽቱ ያርከፈክፋሉ ለሞተባቸው ለዘመዳቸው ለወገናቸው ያንን ህጉን ጥሰው አዋጁን ጥሰው በእሱ ፍቅር የፈለገ ነገር እንድሁን ብለው እነ መግደላዊት ማንም ይምታን ማንም ይግደለን ማንም የፈለገውን እርምጃ ይውሰድብን ከሱ ፍቅር የሚለየን የለም ብለው ሄዱ ብርነትን ሳይሆ ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ሌሊቱን ብርሃን አደረገው ለዚህ ነው የዲያብሎ ስራ ፈረሰ ጨለማ መቃብር ሲኦል ዲያብሎስ ኃጢአት ተደመሰሱ ምላችሁ ቤተክርስቲያን እንዲህ ብላ የምታስተምራችሁ በዚህ ምክንያት ይሄን ነው እግ ሌላው ደግሞ ሁለተኛው የተከሰሰበት ክስ ሁሉ ውድቅ ሆነ ልብ ልባርጉ በጣም የሚደንቃችሁ ነገር ነው እና እንደው ይህን ስናጠና ያው ብዙዎቻችን ከመደሰት ከመደመን በላይ ነው የሚወስዳችሁ ክሱ ባዶ ምን ነበር የተከሰሰው ባለፈው አስተምር ያለ አራት ክሶች ነበሩበት ነ ሚገርም ናቸው የእግዚአብሔር ልጅ ነኛ ሰንበትን ሻረ ህጋችንን ወጋችንን አክፋፍቶብናል አናንቆብናል አጣጥሎብናል ሶስተኛው ይሄ ነው አራተኛው ደግሞ ይሄን ቤተ መቅደስ አፍርሼ በሶስተኛው ቀን አነሰዋሉ ሰባ ዓመት የፈጀውን ቤተ መቅደስ ስንት ዓመት የፈጀውን ቤተ መቅደስ የሰለሞን የዞሮ ባቤል ተሰራውን ቤተ መቅደስ አፍርሼ በሶስተኛው ቀን ሰረዋሉ ይቀልዳል ያሾፋሉ ስለ ስጋው እየተናገረ እየተናገረ ለዚህ ነው ቅዱስ ጳውሎስም እናንተ የመንፈስ ቅዱስ ማደሪያ ናቸው ዘህዱር በላሌኩ በእናንተ ላይ መንፈስ ቅዱስ እግዚአብሔር ያድርባል እግዚአብሔር የየሃው መቅደሱ ናቸው ለዚህ ነው አሁን በዚህ በመከራ ጊዜ አንዳንዶች በቤተ ክርስቲያናችን ሆነን በምስል ሆነን ማስቀደስ በምስል ሆኖ ትምህርት መከታተል በምስል ሆኖ ግዜወታ ማድረግ በምስል ሆኖ ኪራ ሲሆን ማለት አባቶቻችን ሶስት አራት ሆነው በረሃብ እየተቃጠሉ ውሃ በዋጥም እየተቃጠሉ ከጠዋት እስከ ማታ ድረስ ሀያ አራት ሰዓት ሳይመገቡ በመጾም በመጸሎ በር ዘግተው እናንተ ቤታችሁ ሆናችሁ እንድትከታተሉ ቤታችሁ ሆናችሁ እንድትሰግዱ እግዚአብሔር እኮ አደረገልን ይህንን እኮ ነው ማጀቱን እንድንጸልይበት አደረገ ሳሎኑ እንድንጸልይበት አደረገ አዎ መኝታ ቤቱን እንድትጸልይ ያደርግ እኔ አሁን ከቤተሰቤ ጋር ሁሉም ቦታ ጸሎት ቤቦታችን ሁሉም ጋር ጸሎት ቤታችን መኝታ ቤት እንጸልያለን ሳሎን የት ሁሉ ጋር እንጸልያለን በአመኬን ነው ሁሉ ቦታችን ጸሎት ሆነ እየተከታተል አሁን ትላንትና እኔ ካህል ነኝ ቄስ ነኝ የት ሊድ የትም አይል የራሴ ቤተ ክርስቲያን የለኝ ተከራቼ ነው ማገለግ ተዘግቶብኛል ስለዚህ ቤቴን ያለው ወሌላ ቦታም አይድ ምክንያት መሆንም አልፈልግም እግዚአብሔርን መፈታተን አልፈልግም ግባ ታሸግተ ብያለው ታሸግያል ስንከታተል ነበር ባለቤቴና የባለቤቴና ቆመው ሲያስቀድሱ ነበር ይህ ጥበብ ነው ህሊናቸው እንደተቀበለ ስጋው ደም ቆጥረው ነው አሜን ብለው ተደፍቶ የተኛት የእምነት እኮ ነው ይህን የሚቃወሙ ሰዎች አሉ እንደ ዘመኑ ጥበብን እንደ ጊዜያችን ሃይማኖትን እንደ አባቶቻችን አዳስ ኢትዮጵያ ቅዱስ ስላሴ መንበረ የተላለፈውን ቅዱስ ስላሴ የተላለፈው አልተማረካችሁ ከቅዱስ ያሬ ሲተላለፍ በነበረው መራግብር አልተማረካችሁ ከቦሌ መዳናም ሲተላለፍ የነበረው ግብር አልተማረካችሁ ከቅዱስ ቅዱሷን ድንግል ማርያም ቤተክርስቲያን አራት ኪሎ ቅዱስ ማርያም መንበረ ጻባውት ቅዱስ አቡነ መርቆስ ብፁ ቅዱስ አቡነ ማቲያስ ብፁ ሊቃነ ጳጳሳት ካሉበት ካረት ኪሎ ከቤተ መንግስቱ ከቤተ ክህነቱ ሲተላለፍ የነበሩ አልማረካችሁ በናቡነ ማቲያስ በና ቡነ ናትናኤል በናቡነ ሳሙኤል በናቡነ ዲሜጥሮስ በሁሉም ሊቃነ ጳጳሳ በናቡነ ዮሴፍ በታዩት አባቶቻችን ለማለት ነው። አብዛኞቹ በየሀገረ ስብከታቸው ስለነበሩ በናቡነ ፊሊጶስ በናቡነ አረጋዊ አባታችን ወንጌላዊ በነሱ አልተማረካችሁ አልረካችሁ ታዲያስ ብፁ አባታችን አቡነ ቀነውኒ ሲሉ እግዚኦታውን ሲያጠርሱ የትንሳይ ደግሞ ሲቀድሱ አመሳልስ ትለት ሲሉ ነፍሳችን ወደ ሰማይ ሲወስዱ ታዲያስ እዲ እኳን መቅደስ ውስጥ አለ ሰማይ ሰማያት ወሰዱን እንዴት ይሄ ይነቀፋል እንዴት ይሄ ይጠላል አረ እናስተውል ጥበብን እንደ ጊዜያችን ሃይማኖትን እንደ አባቶቻችን ስለዚህ በዚህ የተሰናከላችሁ ሰዎች ታሳዝኑኛላችሁ። ይሄን ሰምታችሁ ገደሌ ከበረከት ቅዳሴውን ከመስማት ጆራችሁን የደፈናችሁ ወዮላችሁ ያሰናከላችሁም ሰዎች ወዮላችሁ ህዝብ ማዳን ነው የሚያስፈልገው ህዝብ መጠበቅ ነው የሚያስፈልገው ለህዝቡ መሆን ነው የሚያስፈልገው ህግ እኛ ህግ አስፈጻሚዎች ነን ካህናቶች ህግ አውጪው ሊቀጳጳሱ ነው። እነሱ በሰጡን መመሪያ መቀበል አለብን አሁንም ሲኖዶሱ ሁሉም ሰው ይግባ ብሎ አዟል ህዝባችን ሊገባ አልቻለም መከራውን እግዚአብሔር ያስታክስልን እንጂ አሁንም ሰጋ ነገር ነው ያለው ክፎን ያዝልን ግን የታዘዝነውን ነገር ግን እየፈጸምን አደለ የተዘጉ አብያተ ክርስቲያናን በጉልበት አስከፍተው የሰገዱ ሰዎች አሉ ይሄ ነውር ነው መታዘዝ ነው በአመፀኝነት የደብሩን አለቃ ገፍቶ በመግባት የደብሩን ሰበካ ጉባኤ ገፍቶ በመግባት የደብሩን ስብከት ወንጌል ገፍቶ በመግባት የሚሰገደው ስግደት ለማን ነው ወደ የት ያደርሳል ልብ ሳይሰግድ ቢሰግድ ምን ትርጉም መታዘዝ እኮ ነው ፍቅር እኮ ነው አንዱ ታዛዥነት እኮ ነው ለቅዱስ ሲኖዶስ ያልታደሰ ኦርቶዶክሳዊ አማኝ ሊኖረን አይገባል ለአባቶቻችን ያልታዘዘ ምዕመን ምዕመን ሊሆን አይችልም እንዴት ተብሎ አባቶቻችን እናክብር እንዲ ቃላቸውን እናክብር እንዲ መጽሐፍ የሚለን ይህን ነው አባቶቻችሁን አክብሩ ነው ይል እነ ዳዊት እኮ ቃል ኪዳን የተሰጣቸው እኮ አባት ስለሆኑ እረኛ ስለሆኑ ለህዝቢያቸው ምንድን ያለው እግዚአብሔር በእንቲ አየ ስለ ራሴ ስም ወበንተ ዳዊት ቁልኤ ስለ ስለ ዳዊት እቀውም ለዛቴ ሀገር ረዳ ዋድህና ወሰሐላ እንዴ እንዲህ ከሆነ ያሉ አምላካችን እግዚአብሔር ስለ ባሪያ ስለ ዳዊት ስለ ራሴም ስም እችን ሀገር እታደጋት አለሁ አድናት አለሁ እታደጋት አለሁ እቤጃት አለሁ እፈውሳት አለሁ ያ ነብዩ አድሮ ስለ ዳዊት ስለ ራሴ ያ ስለዚህ አባቶቻችን ቃላቸው በእግዚአብሔር ፊት ይቆምልናል እነሱ እኮ እኛ እንድንተርፍ ነው ያዘዙ ነው አሁንም የሚያውጁ ሰዎች አሉ ቆራቢዎች እንደዚህ ተከለከሉ ዘራፍ አትስሙ እነዚህ አይነት ሰባቶች አትስሙ እነዚህ አይነት እነከሌ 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 ብሎ ጦርነት የሚያቀጣጥሉ ሰዎች አሉ አትስሟቸው መባረክ ትፈልጋላችሁ ህይወት ትፈልጋላችሁ በዚች ቤተክርስቲያን መዳን ትፈልጋላችሁ አባቶቻችሁን አክብሩ ሲኖዶስ የሚሰጣችሁን መመሪያ ተቀበሉ በሊቀ ጳጳስ የሚተላለፈውን መመሪያ ተቀበሉ ካህናትም ብንሆን ከሊቀ ጳስ አንበልጥ እዚህ ያለ ነውም ብንሆን ከብፁ አቡነ ፋኑኤል የሚበልጥ ቄስ የለም ከቅዱስ ሲኖዶስ አባል ከሀገረ ስብከቱ ሊቀ የሚበልጥ ማንም የለም ህግ አውጪ ናቸው እሳቸው ያዘዙ ሲተገበራል ምክንያቱም ከአኖሎ የተማራችሁ ትከተሉኛላችሁ ከእኔ ጋር ይህንን ህብረት አላችሁ አንድ ጳጳስ ቤተ ክርስቲያን ይወክላል የተባለው አንድ አንድ ጳጳስ ካለ ሙሉ ቤተ ክርስቲያን እንዳለ እይ ነው የሚለው ህጉ ካኖሎ የተማር ነው ይህንን ነው በረከታቸው ይደርብና ዶክተር ዲበኩሉ የደከሙብን ይህንን ነው ያስተማሩን ይህንን ነው ሊቃውን ስለዚህ ወገኖቼ በእግዚአብሔር ይሁንባቸው ህግ ማክበር በረከት አለው እግዚአብሔርን መስማት ዋጋ ያሰል በዚህ አጋጣሚ መልእክት ለማስተላለፍ ነው የተከሰሰበት ክስ ውድቅ ሆነ ምኑ አምላክ ነኛለ ጌታ ነኛለ ሁሉ ነገር እሱ ምን ሆነ በኩረ ምእመናን ሆኖ ተነሳ አንደኛ ቆሮንቶስ ምራፍ 15 ቁጥር 20 ላይ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ተነስተዋል ላንቀላፉት በኩራት ሆኖ ተነስቷል አምላካችን እግዚአብሔር ስለዚህ እግዚአብሔር ልጅ መሆኑ የመጽሐፍ ቅዱስ እውነታ እንደገና ለኛ የወደፊት ትንሣኤ እንዳጠናከረልን ትንሣኤው ይህንን አብስሮልናል ይህንን ነው የምንመለከተ የአይሁድን ልብ በሙሉ የሰበረው ይሄ ትንሳኤ ለካ አምላክ ነበር ለካ ንጉስ ነበር ለካ ጌታ ነበር የሰቀን ነው ወዮ ወዮ ደሙ ላይሌነ ወላለውሉድነ የሚሉ ደሙ በእኛና በልጆቻችን ላይ ይሁን ያልነው እውነት የሰቀልነው ነው አምላክ ነው ጌታ ነው ወዮታ ይገባናሉ። በራሳቸው ፈረዱ ለምን ሙታን ተነስተው መሰከሯ ሙታን ተነስተው መሰከሯ ወዮታ አለባችሁ የሰቀላችሁት ጌታ ነው የሰቀላችሁት መድኃኒት ነው ህይወት ነው ብለው ተናገሩ ከተማዋን አጥለቀለቋ ስለ ትንሳኤ ከተማዋን አጥለቀለቋ ስለ መከራው ተናገሩ ማን እንደሆነ ይሄው ሰማይና ምድር ፈረደባችሁ ጨለማ ሆነ ፀሐይ ጠፋች ጨረቃ ደም ሆነች ከዋክል ትረገፉ ስለ ክብሩ ስለ ልዕልናው ብለው አስተማሩ ወገኖች እንደገና እያጠቃለል ነው አላዛርን ወልደ መበለት ናይንን ወለተ ያስነሳ አምላክ ለእኔና ለእናንተ ሞትን ድላድሮ በኩር ሆኖ ተነሳል ክብር ምስጋና አለ ስሙ ይሁን በአዲስ ኪዳን እነዚህ ሶስቱን የሞቱትን ያስነሳ የማርታና የማርያም ከሞት ያስነሳ አምላክ ሞት እንድላርጎ ተነሳለን ይሄ ነው እንደገና በአንደኛ ዮሐንስ 1 17 ላይ ነፍሴን ደግሞ አነሳት ዘንድ አኖራለሁ ስለዚህ አብ ይወደኛል እኔ በፈቃድ ያኖራት እንጂ ከእኔ ማንም አይወስዳትም ላኖራ ስልጣናለኝ አለኝ ደግሞም ላነሳ ስልጣን አለኝ ይህቺን ትእዛዝ ከአባት የተቀብይ ብሎ ተናገር ትንሳዩ በኩራችን መሆኑም እንመለከተው ይህን ነው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 ላይ ሁሉ በአዳም እንደሚሞቱ ሁሉ በክርስቶስ ደግሞ ህያዋን ይሆናሉ ከአዳም ጀምሮ እስከ ጌታ መሰቀል ድረስ በመቃብር ውስጥ ይከት የነበረው ተሸነፈ ይሄ ነው የአባቶቻችንን ሲበላ የነበረው የአባቶቻችንን ስጋ ሲቀብር የነበረው መቃብር ሲሆል ድል ተነሳ ድል ተመታ ይህንን ነው ዛሬ በክርስቶስ ትንሣኤ ሁሉ ራቁቱን ቀርቷል ባዶውን ቀርቷል ይህን ነው ቤተ ክርስቲያን የምታስተምረን እስራኤል ስንሄዳው እስራኤል ስንሄድ ማጠቃላይ ወደ እስራኤል ስትሄዱ ያልሄዳችሁ እግዚአብሔር ይፍቀድላችሁ እንድትሄዱ እንድትባረሩ ባዶ በሆነው በጌታ መቃብር ውስጥ ገብታችሁ እንድትንከባለሉ በረከቱን እንድትቀበሉ እንድትዳብሱት ጌታ ያረፈበትን ቦታችሁ እጃችሁ እንዲነካ እግራችሁ እንዲነካው እንድትባረኩበት ጌታ መቃብር ላይ ሄዳችሁ እንድትንከባለሉ እግዚአብሔር ይርዳችሁ እኔንም ባሪያውን ይርዳል ተሰብስበን እንሄድ ይሆናል ምን ይታወቃል እሱ መንገድ አለው እግዚአብሔር ይወስደናል አይዟችሁ እንሄዳለን አንድ ቀን እና ዘሄደን የአብርሃምን የይስቅን የያዕቆብን የነቢያቶችን የነዮሐንስን ዮሐንስን መቃብሮቻቸውን ሀውልቶቻቸውን መታሰቢያዎቻቸውን ቦታቸውን የረገጡበትን ቦታ ዮሐንስ ያጠመቀበትን ዮርዳኖስን የቴሰማን ጎልጎታን ቀራን እነዚህ እነዚህ ቦታ ሁሉ መጽሐፍ ቅዱስ በተነገረ ቦታ ሁሉ እናያለን ለምጻሞቹ የተፈወሱበት የዳኑበት አልጋው ሁሉ ነገር እናያለን ወደ ጌታ መቃብር ስንሄድ ግን ምንም መቃብር አታዩም ምንም ሀውልት አታዩም ምንም ምስል አታዩም ያ መቃብር ባዶ ሆኖ ታገኙታላችሁ ያ ማለት የትንሣኤን የበላይነት ማረጋገጫችን ባዶ አያችሁ ባዶ መቃር በማየት የሞትን ሽንፈት እንመሰክራለን። ባዶ መቃብር በማየት ስታዩም ተነስተዋል የሚለው ነገር ነው ትንሰ ስለዚህ በሞት ውስጥ ድል አሽድራጊ አሸናፊ አምላካችን እግዚአብሔር እናይበታለን ማለት ነው ስለዚህ ወገኖች የመከረን ያስተማረን አምላካችን እግዚአብሔር ክብር ምስጋና አበው እንደሚሉ ነገር ቢበዛ ባህያ ብዙ ቢናገሩ ይሰለች እንዳሉት ሚስጥሩ ሰፊ ነው ያልቅ የግድ ካልገታ ነው በስተቀረ በጣም ሰፊ ነው እና እቺን ከሰማን ይህን ያል ከሰማን ይህን ያል ከተረዳን ለህይወታችን በቂ ነው በትንሳው ብዙ በረከት እናገኛለን ስለዚህ ያስተማረን አምላክ አሁንም ክብር ምስጋና ለስሙ ይሁንን ለሁለተኛ ጊዜ ያቺን የተቀደሰችዋን ሰላምታ ተለዋውጠን እንለያያለን ክርስቶስ ተንሳ ሙታን በአብይ ኃይል ወስልጣን አሰሮ ለሰይጣን አጋዞ ለአዳም ሰላም ሚዜሰ ከሆነ ፍሳ ወሰላም አምላካችን እግዚአብሔር ስለመከርከን ስላስተማርከን በትንሣኤ በረከትን ረድኤትን ስለሰጠን አሸናፊነትን እንድናውቅ ድል አድራጊነትን እንድናውቅ በመቃብር ላይ በሞት ላይ በሰይጣን ላይ በዲያብሎስ ላይ በሲኦል ላይ ስልጣን ስለሰጠህን እነዚህን ሁሉ ከእግራችን ጫማ በታች ስላስገዛህልን በሞትህ ሞታችንን ስለወሰድክልን በእኛ ሞት ህይወት ስለሰጠን ስለማይጠገብ ስለማይሰለች ዘላለማዊ ስምህ ክብር ምስጋና ለስ ይሆንልን አምላካችን ወይ ዛሬ ማስተማርከን ነገም ታስተምረናለህ መሆን የሚገባንን ሁሉ አንተ ታስረዳናለህና ክብር ምስጋለ ስም ይሁንልን ከእናታችን ከድንግል ማርያም ከቅዱሳን ሁሉ በረከት እንድትከፍልን ቅዱስ ስም እንዲህ በማለት እንጠራለን አባታችን ሆይ በሰማያት የምትኖር ስምህ ቀደስ መንግስት ትምጣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችን ስጠን ዛሬ በደላችንን የሚቅር በለን እኛን የበደሉቅ እንደምንል አቤት ወደ ፈተና ማታግባል ከክፉ ሁሉ አደን እንጂ መንግስት እና ሃይል ክብር ምስጋና ለዘላለሙ አሜን ቤታችን ቅዱስ ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በአሳብሽ ድንግል ነሽ በስጋሽም ድንግል ነሽ አቸና ፌ ሰላምታ ላንች ይገባሻል ከሴቶች ሁሉ ተለይ ተሻንቼ የተባረክሽ ነሽ የተባረከ ነው ጸጋን የተመላሽ ደስ ይበልሽ እግዚአብሔር ጋር ነውና ከተወደደው ልጆች ከጌታችን ከመድኒታችን ከኢየሱስ ክርስቶስ ዘንድ ቅርታና ምረትን ለምኝልን ኃጢአታችንን የሚያስሰርልን ዘን ለዘላለሙ አሜን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ በከበረ ደሙ ያለምን ኃጢአት የሚያስተሰርይ አባቶቼ ወንድሞቼ ሁላችሁም በያላችሁበት ከኃጢአት ማስራ የተፈታችሁን ሁሉ ኔንም

ስናውቅ በድፍረ ሳናውቅ በሰት ከልጅነት እውቀት ባህሌዮ በነቢር በገቢር የተሰራውን የአጢአት ማሰሪያ ሁሉ እግዚአብሔር ይፍታ እግዚአብሔር ይባርካችሁ በያላችሁበት ተባረኩ ተቀደሱ